እኔ በመጀመሪያ ጌታ ምስጋና ቢሰጥልህ ሁላችሁ እንደም ታር ምንሰጣው ለኔ ፈጣሪ የሰራው ስራ የተወለደበት ቀን ጀመረ እስካሁን ድረስ ከኔ ላይ ነው አይርቅም ስሜ አለማየው ባላለው የመጣው ከአዲስ አበባ ነው ልጁ ከተወለደበት ቀን ጀመረ የሰይጣን እስራት ውስጥ ታስሮ ነበር ሄይጻን ናት ይባላል ሁለተኛ ስም ያው ዳውት ይባላል መጀመሪያ ዳውት ነበርኩት ከዛ ደሞ ያው ልጅቷ ባለቤቴ ናት ብላ ሰየመች የኔ ሁለተኛ ስም ዳውት ነው ልጁ ማለት ነው ስለዚህ የሰይጣን እስራት ውስጥ ነበርም ያልከበበት ቦታ የለም የተወለደበት ቀን ጀምሮ በጣም ሲቃይ መከራ ነበር ምጥል በሽታ ነበር አም ይሻላል አሁን ደሞ ይወርቃል አይኒ እስከ ግልብጥ ብሮ እስከ ሞት ድረስ መስሎም ይታያል ከዛ ሆስፒታል ያርኩበት ቦታ የለም ሆስፒታል ያው ጥቁር አንበሳ ጀምሮ ተዋቂ ቀጥሎ ያለው ጦር ኃይሎች ነው እዛው ድረስ መጅ ያለው ምንም ዋጋ የለም ብዙም ቸርቾችን ዞር ያለው እዚም ከመጣው በኋላ ለውጥ አገኘው ማለት ነው እዚ ከመጣው በኋላ ልጅም መከራ ያሳየ ምን ያለም የነበረው እዚ ከመጣው በኋላ ልጅም ቸርች ቤት ከረገጠ በኋላ የጌታ ሰው ነብይ ጸሎት አርጎ ካረገ በኋላ በዛ ቀን ጀምሮ አሁን አራት ወር ሆኗል ምንም አይነት በሽታ የለም ማለት ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ ሃሌሉያ ወንድሜ በፊት በስንት ጊዜ ነበር እንደዚህ የሚጥለው ወር ደሞ የሚያማው በቃ የተወለደበት ቀን ጊዜ ጀምሮ አልፎ አልፎ በሳምንት አንድ ሁለትም ይጥላል በሳምንት አንዴ ሁለቴ ይጥላል አሁን ግን እዚ ከመጣ ለአራት ወር ተረከለ አራት ወር ኃይል ምንም አይነት በሽታ የለም ቆማችሁ ለጌታ ክብር ስጡ ኢየሱስ ክርስቶስ ይባረክ ለጌታ ክብር ይሁን ይሄንን ያደረገው ኢየሱስ ክርስቶስ ነው ከዚህ በላይ እልልታ ጨብጨባ ከዚህ በላይ እልልታ አምጡ ሃሌሉያ ወገኖቼ እንደዚህ አይነት ህመም በጣም እግዚአብሔር ለናመስግን ይገባል ዶክተር ኪዩራ ያርጎም ታቃላችሁ ኤፕሌፕሲ የሚጥል በሽታ ያለበት ሰው ዘመኑን ሁሉ እንደዛ ነው የሚያልቀው ጌታ ኢየሱስ ክርስቶስ ግን ኡነት አዳኝ ስለሆነ ይሄንን ብላቴና ፈወሰ እናቲቱ ያለቀሰች ነው እስቲ ከናሱ ይሁ ደሞ እንሰማለን ኢየሱስ ክርስቶስ ይባረክ ዋው አረፍ በሉ እኔ ያለቀስኩ የነበርኩ ብዙ ጊዜ እሱ ቤት አይደለም ፖልን ወታደር ነበር በቃ ብዙ ጊዜ ግዳጅ ምናምን ይሄዳል ከዛ ግዳጅ ሲሄድ በቃ እሱ ይነሳል ከነሳ በኋላ በቃ 3 ጊዜ 4 ጊዜ ቀኑ መጀመሪያ ከተን ጉንፋን ምክንያት አርጎ ነው ምንነሳ ጉንፋን ምክንያት አርጎ ከተነሳ በኋላ ቀን 3 ጊዜ 4 ጊዜ ይጥላል እሱም የለለ ቦታ እኔ ብዙ ህክምና አደረስኩ አንገት በላይ ይመርመር ብሎ አንገት በላይ ምርመራ አስገባው ምንም ለውጥ የለም በቃ ከዛ በኋላ ቸርች ወስደኝ የጸለየ ነበር አንድ ጊዜ ደሞ ትቷል ያለኝ አሰበን ተነሳ ሲነሳ ደሞ ቲቪ ያየ ነበርና ስልክ ቁጥሩ ይዘው ወስደን ደወለን መጥና ገኛለ ብናምን ብለን አዎ አሉ ከዛ ኮሮና ይዘ ነበር እሺ ብለን መጣ ከመጣ በኋላ ደሞ እዚህ ግቢ ከገባ በኋላ ተወ ከዛ አዳሪ እንትኑ አልጋበት ከደም በኋላ ደሞ ጀመረ እዛው ጀመረ ያመመ ያደረ ከዛ በኋላ ደግሞ ማታ ጧት ተነስተን ወደዚህ ነሱ ሲወት ቸርች ከገባ በኋላ ጸጥ አለ በቃ እንደው የሞተ ሰው ነው ጸጥ አለ ጌታ ሰው እስከመጣ ድረስ ጸጥ ብሎ ጸሎት ቤት ከገባን በኋላ ደግሞ እሱ እንደዚህ አድርጎ ሲጸልይ ደግሞ ብድግ አለ ከዛ በኋላ ደግሞ በዛው በሽታ ጠፍቷል አሁን ጉንፋን ቢዝን ምን ቢዝም ይሄ በሽታ ተነስተው አቅም ጎረቤቶች እንኳን ጉንፋን ሲይዝ እክምና ወሰጂ ያው ቦታ ቀድመሽ ወሰጂ ያሉ አላል ወሰድም አንዴ ተጸልዩዋል በቃ እኔ አልወሰድም ይያልኩ እስካሁን ለጌታ ከፍ ያለ ክብርና እልልታ ስጡ ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን አሜን ምንድነው የምትችሉት ቋንቋ ወላይተኛ ተናገሩ እስቲ በወላይተኛ በደንብ አርጋችሁ ተናገሩ ብዙ ህዝብ ይስማ እስቲ እሺ ጋላታ ጦሳ አስግዶ ና የለቶ ሰፔ ሆስፑን ተወሪ አራ ዶምሪ በቃ
ደንዶ ቂበራ ሳውነተ ወጋ ግዴ ግዴ ኦርዲ ኦርዲ ማከረ ማከረ ደንደስ ቀሴ ጋና ሎይትር ሳኪ ሳኪ ማከረ ደሞ ሲመስ አይካ ኦርዲ ኦርዲ ደንደስ ያትሽን ያትሽን ደሞ ሀጋ ቸርሲ እንትና ቲቢያን በኤሪ ቲቢያን በኤሪ ዳዋለት ደማና ዳንዳ ዮ ያግን እ ደማናው ዳንዳ እ ታያግን ዳዋለት ትሪጂሪ አጋ አቀሪ ወንቲን ሄዙ ሳቴራን አደሚ ወስሪ ወስሪ አጋፈ ቦሳፈ ባሽቲ ባአይ ባሄራ ሳይር ጉምፓኔ ወቂስ ጉምፓኔ ወቂ ኮነና ሲ ደንዲዮ ጋራስ ኤካባገን ታይፊከ ወሰቲች ሲሶከ ግን ጉምፓኔ ወቂን አይቢያኒን ከባሽታይ ደንዲየረና ቦንቾ ጦሳስ ግዶ ለጌታ ከፍ ያለ እልልታ አምጡ፣ ጭብጨባ አምጡ። ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን። አማርኛ ትንሽ እንደሚቸግራቸው አይቻለሁ። በዚህ ቋንቋ ደግሞ ስትናገሩ ብዙ ሰው ተነክቷል። የኤፒሌፕሲ በሽታ ከዚህ በኋላ ተነቅሏል። ኢየሱስ ክርስቶስ ረድቷቸዋል። ደስ ይያላችሁ። እልልታ ለጌታ ለኢየሱስ ክርስቶስ ክብር ስጡ። ዛሬም አንድ ሰው በኢየሱስ ስም ይፈወሳል። ሃሌሉያ አሜን። ምን ወር ውስጥ ነበር የመጣችሁ ተህቴ? ካራት ወር በፊት ነው። ቀኑን ታቀዋልሽ? ቀኑ ብዙ አላወቅኩም ቀኑ። በዛ ጊዜ ነው ሱቡ ደም በደም በቃ ሞቶ ነው። አንቺ ልጁን ብቻ ነው ይዘሽ የመጣሽው? አዎ። ገስታውስ ነው የገባሽው? አዎ። ኢየሱስ ይባርክ። እስቲ ለጌታ ያለ ኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ ስሙ የተባረከ ይሁን። ተነቅሏል። ለጌታ ከፍ ያለ እልልታ ጭብጨባ። በኢየሱስ ስም ለዘላለም ተፈውሰሻል። ልጅሽ ተፈውሷል። ባለቤትሽ ተፈውሷል። እግዚአብሔር ይባርክ። እጆቻችሁን ዘርጉና ፈውሳችሁ ለዘላለም ይጽና በሉ። በኢየሱስ ስም ጸለይን በሉ። አሜን። እግዚአብሔርን እያከበራችሁ ሂዱ፣ እያጨበጨባችሁ ሸኙአችሁ። ተባረኩ። ጌታ ይባርካችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።